ደህና መሻችሁ። እንግዲህ አይነ ስውራን አንዱ ችግራችን ይሄ ነው። ለዚህ ነው እኔ ቶሎ ቶሎ ደራርቤ የምናገረው ሰዎች እይታቸው ትኩረት እንዲያጣ ነው። በገጠር ያደግን ሰዎች የጭነት መሳሪያችን አህያ ነው ታውቃላችሁ። በእውነት የፖለቲካ ፓርቲዎቻችን አዲስ አበባ ቁጭ ብለው ውስኪ እየጠጡ የሚደራደሩት በአህያ ለሚጭን ገበሬ። እነሱ የቱርክ ጫማ አድርገው ስብሰባ ተቀምጠው የሚወራጩት ባዶ እግሩን ለሚሄድ ገበሬ ነው። ኢትዮጵያ ውስጥ የፖለቲካ ፓርቲ መሪ ከመሆን የበለጠ አሳፋሪ የለም። የረሃብተኛ ልጅ አባት ነው። ምክንያቱም ወይ ሌላ ርዕስ ገባው እንዴ? እና ደስ ያለኝ ልናገር ተውት። ለማንኛውም ርዕሰ መስተዳድሩ አቶ ሙስጦፋ የሉም ተብሏል። አንዱ ደስ ያለኝ በመገኘታቸው፣ አንዱ ደስ ያለኝ አሁን ባለመኖራቸው እንደ ልባችን እንድናወራ ማለት ነው። የህዳር አህያ ላብራራና ወደ ሐሳቤ ልግባ። በገጠር ለጭነት የሚያገለግለው አህያ ነውና ህዳር ማለት ታህሳስ ማለት በገጠር ያዝመራ ወቅት ነው እና በዛ ወቅት እኔ አህያ ቢኖረኝ ወይም እሱ አህያ ቢኖረው በሌላ ቀን እባክህን አህያህን አውሰኝ ይባላል። በህዳር ግን ማህበረሰቡ ተስማምቶ ያገኘው ሰው መጫን ይችላል። ለምሳሌ አስቀድሜ ካገኘው የተወሰነው ማለታችን በህዳር ማህበረሰቡ ያልተጻፈ ህግ አለው ማለት በሚያዝያ አልችልም፣ በሐምሌ አልችልም። እኔ በእውነት ህዝባችን ይሄ ቅዱስ ህዝብ ይሄ ዋህ ህዝብ እንደ ህዳር እንደው አህያ ማለት ቢከብደኝ ልበለው እንደ ህዳር አህያ ማንም አይጫነን። እና በእውነት ክቡር ርዕሰ መስተዳድሩ አንደኛ እኔ ስልጣን ያላቸው ሰዎች እንደኛው ሲናገሩና መካከል ሲገኙ በጣም ደስ ይላል። ሁለተኛ ለምርጫ ቅስቀሳ ያገለግላል። ሁለቴን እኮ ነው የምላችሁ። ይሄ ቀላል ባለፈውም አንድ ፕሮግራም ላይ የቡሩኬሽ ጥላን ታውቁታላችሁ አይደል? የጤናማ ወራጩ ተስፈንጣሪው እግር ያላቸው የማይንቀሳቀሱ አሉ። እሱ ተኝቶ ይሮጣል ይገርማቸዋል። እና እሱ ፕሮግራም ላይ አንድ ሚኒስትር መጥተው ነበርና ተናግሬያለሁ። ነገ ምርጫ ላይ ማንወት ከምንላችሁ እንደዚህ እየመጡ አብረውን ሻይ ቢጠጡ ስናለቅስም ስንስቅም ቢያዩን ብዬ አስባለሁና በመገኘታቸው ደስ ብሎኛል። ሁለተኛ እኔ ያስተላልፏቸውን መልእክቶች ፖለቲከኞቻችን እንደው ጽፈው በገጠር እዛ አንገት ላይ የሚደረግ ህፃናት እናቶች ታውቃላችሁ አሰፍታችሁ የምታደርጉ ምንድነው? እኔ አውቀዋለሁኝ እዚህ ማብራራት ስለሌለብኝ ነው። ያ ውስጡ ያለው የእግዚአብሔር ስም ነው። ምናልባት እንደው ሌላ መረጃ ስብከት እንዳይሆን እሰጋለሁኝ። መረጃ ማቀበል እየሰበኩ አይደለም። ምን የምሰብክበት በቂ መድረክ አለ እግዚአብሔር ይመስገን። እና ያ ውስጡ ያለው የእግዚአብሔር ስም በተለያየ በዕብራይስጥ በግሪክ የእግዚአብሔር ስም ተጽፎበት የእግዚአብሔር ስም ኃይል ያደርጋል። እዛ ውስጥ አለ። ህፃናት አንገት ላይ ይታሰራል። እኔ እንደዚህ አይነት ንግግሮች በክታብ መልክ ተዘጋጅተው በፖለቲከኞቹ አንገት ላይ ቢታሰር በእውነት ከብዙ መንፈስ ጠብቃቸው ብዬ አስባለሁ። እውነቴን ነው የምላቸው። እና እኔ በእውነት አሁን ይህን ሰሞን እኔ አገራችን በእውነት አንዳንድ ጊዜ አገሪቱን ምጣድ ህዝቡን እንጨት ስሜታቸውን ፖለቲካውን እሳት አድርገው ዳቦ ሊጋግሩ ያለፈውን ቂም በቀል እርሾ ጊዜያዊ ፍላጎታቸውን ዶቄት አድርገው እያቦኩ ያሉ ሰዎች አሉ። ምጣዱን አንሰብርም፣ ሀገራችን ናት። እንጨቱ ህዝቡን አንማግድም፣ ንብረታችን ነው። እነሱ የትም ሊጋግሩ ይችላሉ። እባካችሁ እኛ ላይ አትጋግሩ ወይም አታንድዱን። ወይም እንድንረዳችሁ ከተፈለገ በሆነ ገንዘብ ማዋጣት ካለብን እናዋጣ። ከልጆቻችን አፍነጥቀን ማዋጣት እንችላለን። እነዚህን ሰዎች ማበልጸግ ካለብን መርዳት ካለብን መደጎም ካለብን